ዶክተር ተስፋዬ ይልማ ባላለሁ የኩላሊት ህክምና ስፔሻሊስት ነኝ። የኩላሊት አሰራሩ አንድ አራት ነገሮች አሉ። ኩላሊት የተሰራባቸው አንድ የደም ስር አለ፣ ሁለተኛው የኩላሊት ወንፊት አለ፣ ሶስተኛው ወንፊቱ ከደም ውስጥ ሽንትን ካጣራ በኋላ ሽንትን ተቀብሎ ወደ ፊኛ የሚወስድ ቱቦ አለ። ከዛ ደግሞ ሌሎቹ ደግሞ እነዚህ የተለያዩ ንጥረ ነገሮችን የሚያመላልሱ ቱቦዎች አሉ። ከነዚህ ጋር ደግሞ አንድ ላይ እነዚህን ሁሉ አያይዞ አንድ ላይ የሚቀመጥ የሰውነት ክፍል አለ፣ ጡንቻ አለ። ያ ጡንቻ ኢንተርስቲሽል ይባላል። እነዚህ ስራዎች ሲታቆሉ በሽታ መጣ ማለት ነው። ዋናው ስራው የሰውነትን የፈሳሽ ባላንስ መጠበቅ። ለምሳሌ እኛ 1 ሊትር ውሃ ብንጠጣ ወይንም ደግሞ 5 ሊትር ውሃ ብንጠጣ 5 ሊትር ውሃ ሰውነታችን ውስጥ አይቀርም። ከግማሽ በላዩ 3 ሊትር ከሰውነታችን ይወጣል። ያንን የሚያወጣው ይሄንን ባላንስ የሚጠብቀው ኩላሊት ነው። ሁለተኛው ነገር ደግሞ ሰውነታችን የማይፈልጋቸው ነገሮች አሉ። የምንበላው ምግብ ጠጣሩ ነገር ከሰውነታችን በአይነምድር በኩል ይወጣል። ጠጣር ያልሆነው ቆሻሻ ደግሞ እያንዳንዱ ጡንቻችን ውስጥ ያለው ህዋስ የሚያቃጥለው ምግብ አለ። ያ የተቃጠለ ምግብ ቆሻሻ የሚወጣው ከህዋስ ውስጥ በሽንት መልክ ነው። በሶስተኛ ደረጃ ደግሞ ውድ የሆኑ ንጥረ ነገሮች አሉ ሰውነታችን ውስጥ። ሶዲየም፣ ፖታሲየም፣ ካልሲየም እንደዚህ የሚባሉ ንጥረ ነገሮች አሉ። እነሱን ሰውነታቸውን ውህደታቸውን ጠብቀው ሰውነታቸውን ውስጥ እንዲቆይ የሚያደርገው አንዱ ስራ የኩላሊት ነው። በሁለት ይከፈላሉ እነዚህ አደጋዎች። ይሄ አደጋ አንደኛው አጣዳፊ የኩላሊት አደጋ ይባላል። ሁለተኛው ደግሞ ዘገምተኛ የኩላሊት ችግር በሽታ ህመም ይባላል። አጣዳፊው ወዲያው ህክምና ይፈልጋል። ወዲያው ወደ ተቋም ተይዞ ነው የሚከደው። ወዲያው እዛው ህክምና እርዳታ ይደረጋል፣ እዛው ክትትል ይደረጋል። አጣዳፊ ያልሆነው ገና ከህክምናው ነው ጥንቃቄው የሚያስፈልገው። ገና ስኳር እንደያዛቸውና መድኃኒት እንደጀመሩ፣ የደም ግፊት እንደጀመራቸውና መድኃኒት እንደጀመሩ የዛን ጊዜ ነው ጥንቃቄው የሚጀምረው። የዛን ጊዜ ካላስተካከልን ኋላ ለማስተካከል ከባድ ጥረት ነው የሚያስፈልገው። ስለዚህ በመጀመሪያ ልክ ይሄ እንደተጀመረ እግር በእግር ከሐኪማቸው ጋር እየተነጋገሩ እነዚህ ነገሮች እያስተካከሉ መሄድ ነው። ይሄንን ደግሞ ለማስተካከል በተቻለ መጠን በተለያዩ መንገዶችን ማስተካከል ይቻላል። የኑሮ ዘይቤን ማስተካከል ትልቁ መንገድ ነው። አመጋገብን ማስተካከል ትልቁ መንገድ ነው። ስለዚህ እየተከታተሉ ስለበሽታቸው ከሐኪማቸው ጋር እየተነጋገሩ ነገሮችን ማስተካከል